አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስም ሰላም ላችኋለሁ ቤተሰቦቼ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ ይባርካችሁ እግዚአብሔር ቸርነቱ ይተቀበላችሁ ልጆች ወራሾች ያረጋችሁ ባለ ሀገሮች ቅዱሳን ቤተሰቦች ያረጋችሁላችሁም ቤተሰቦቼ እንደናችሁ እንደምን አደራችሁ እንደምን ዋላችሁ እግዚአብሔር ቸርነቱና ምሕረቱ ለኛ ስለሚያበዛ መልካምነቱ በጎነቱ በሕይወታችን ስለሚሰራ በእስራኤል ፊት በያዕቆብ ፊት በቃደስ በርኔ ያለፈች መልካምነቱ በእኛም ፊት ስለምታልፍ በደመና አምድ ይሁን በብርሃን አምድ የምራ መንገዳችንን የሚጠብቅ መድኃኔዓለም ስሙ ብሩክ ይሁን። እንግዲህ አሁን የምንጸልይበት ሁለተኛ ቀናችን የምልጃ ጸሎት ነው። ነገራችሁን በጸሎትና በምልጃ ለጌታ አስተውቁ እንጂ በአንዳች አትጨነቁ ብሎ በፊልጵስዩስ መልእክቱ ጳውሎስ እንደነገረን ምልጃችንን ለእግዚአብሔር መናቀርብበት ፍቅርን መናስብበት ጊዜ ነው። ለሰው ስንጸልይ ፍቅርን ነው መናደርገው። ፍቅር ትልቅ ነገር ነው። ከሁሉም ነገር የሚበልጥ እንደሆነ ፍቅር ማይረግ እንደሆነ ከፍ እንደሚያረግ ሰማይ እንደሚከፍት ከዚህ ቀደም ተምረናል። ስለዚህ ሰዎች ጉዳይ ሀገራችን ጉዳይ የወገን ጉዳይ የነጩ የጥቁሩ ጉዳይ የህዝብ የሰዎች ሁሉ ጉዳይ ነው የጸሎታችን ርዕስ። የራሳችንን ጉዳይ ትንሽ እናቆየዋለን ምክንያቱም በአራተኛው ቅዳሜ 10 ቀን የኛ ጉዳይ ስለምንጸልይ ነው። ስለዚህ አንዳንድ የራስን ጉዳይ አስቀምጦ በሰው ጉዳይ መትጋት ምን ያህል ውጤት እንዳለው በአንድ ግብጻዊ ካህን ከዚህ ቀደም እንዳስተማረን እግዚአብሔር ሰምታችኋል። የራሱ ጉዳይ የራሱ ልጅ በካንሰር ታማ ተኝታ እሱ ለሰው ሲጸልይ እግዚአብሔር ምሕረት እንዳደረገለት ለልጁ እግዚአብሔር የእኛን ቤት ይሰራል። በፍቅር ስናሸንፈው ክንዱን እናንቀሳቅሰዋለንና ለወንድሞቻችሁ ሁሉ በመጸለይ በርቱ አስቡን ያሉትን እኔ ጋር በጣም ብዙ መልእክቶች ይመጣሉ። ሁሉን እያንዳንዱን መጥራት ስለማይቻል ነገር ግን እግዚአብሔር ሁሉን የሚችል አምላክ አስቡን ብላችኋልና ሁላችሁም በአለም ዙሪያ ያላችሁ አስቧቸው በጸሎት አስቡን ያሉትን ሁሉ ልመናቸውን እግዚአብሔር ስማ ብላችሁ አስቧቸው በርቱ። መልካም የምልጃ የምስጋና ጊዜ ይሁንላችሁ። ዛሬ የምንማረው በዮሐንስ መልእክት አንደኛ ዮሐንስ ምዕራፍ 4 አንድ ላይ መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ በሚለው ሐሳብ ላይ ነው የምንማረው። መናፍስት ከእግዚአብሔር እንደሆኑ መርምሩ ምን ማለት ነው? መናፍስት በአለም ላይ ከሰው ስራት ጋር አብረው ተደባልቀው ይኖራሉ። የመናፍስት ስራ ወይም አሰራር በመድራዊ ህይወታችን በተለያየ መልክ ይሰራል። ያው መናፍስት መንፈስ ስለሆኑ መንፈስ ሲበዛ መናፍስት ይባላል። መንፈስ ስለሆኑ እንደዚህ እንደኛ የሚታይ የሚጨበጥ አካል የላቸውም። ስለዚህ በዚህ ዓለም ለሚፈልጉትን ለማስፈጸም የሚታይ የሚዳሰስ የሚጨበጥ አካልን ይጠቀማሉ። እንደምታውቁት በገነት መካከል ከሔዋን ጋር ለመነጋገር እባብ ላይ ማደር ነበረበት። እንደዚህ አይነት አሰራር ይጠቀማሉ። በተለይ ፍጡራን ላይ አድረው ይሰራሉ። በተለይ ደግሞ ለመናፍስት አሰራር በጣም ምቹ የሆነው ከውድቀት በኋላ የሰው ልጅ ነው። ስለዚህ ሰዎች ከመናፍስት ጋር በማያውቁትም በማያውቁትም ሁኔታ ይሰራሉ። አንዳንዶቹ ቃል ኪዳን ተፈራርመው ውል ገብተው ላልከዳህ ተባብለው በገዳህ ቀኜ ትግዳኝ ብለው በክፉ የመንፈስ አሰራር ውስጥ ዘግጠው የሚኖሩ በአደገኛ አምልኮች ውስጥ የሚመላለሱ አሉ። ደግሞ በዝም ብሎ በእንዝላልነትና በዓለማዊነት የመናፍስት ጥቃት ሰለባ ሆነው መውጣት እየፈለጉ ግን የመንፈስ አቅም አጥተው ደግሞ እንደዚሁ የሚከራተቱ አሉ። መናፍስትን እያወቁና እየተቃወሙ በጌታችን በኢየሱስ ክርስቶስም ቤታቸውን ኑሯቸውን አጥረው ደግሞ የሚኖሩ ክርስቲያኖች አሉ። እንግዲህ እነዚህ መናፍስት እንዴት እንደሚሰሩ ማን እንደሆኑ የምናውቀውና ዓላማቸውን የምንገነዘበው በስራቸው ነው፣ በአሰራራቸው ነው። መናፍስትን የምንለየው
በሰው ልጅ ላይ በሚፈጥሩት ተጽዕኖና ሰው በሚያደርገው ድርጊት ነው። እና ሰው ብዙ ጊዜ ከመናፍስት ጋር እንደሚኖር የመናፍስት ሐሳብ ተሸካሚ እንደሆነ ሊያስተውል ይችላል። የመናፍስት አሰራር ምን እንደሆነ መለየት የሚችሉ ጸጋ የተሰጣቸው አይናቸው የበራላቸው ሰዎች ናቸው ይሄን የሚያስተውሉት። ስለዚህ እኛም ከነዚህ ሰዎች አንዱ እንድንሆንና እንድንለይ የመናፍስትን አሰራር እንድንገነዘብ ያስፈልጋል። ቅድም ባልናችሁ በዮሐንስ መልእክት ላይ መንፈስን ሁሉ አትመኑ ይላል። መንፈስ ህልም ያሳያል፣ መንፈስ የሆነ ነገር ያደርጋል፣ መንፈስ ያስፈራራል፣ መንፈስ ታምራት የሚመስል ነገር ምታት የሚመስል ነገር ሊሰራ ይችላል። ይህን የሚያደርገው ምክንያታዊ አእምሯችንን አሳምኖ በእሱ አሰራር እንድንተባበር ለማድረግ ነው። ለዚህ ነው መንፈስን ሁሉ አትመኑ የሚለው። ምንም ቢሰሩ መናፍስት፣ ምንም አይነት ተአምራት ቢሰሩ፣ ምንም አይነት አስማት ቢሰሩ፣ ምንም የወደፊታችሁን የሚነግሯችሁ እውነተኛ የሆነውን ትናንት ያለፋችሁበትን የደበቃችሁትን ቢነግሯችሁ መገረም የለባቸው። ምክንያቱም እናንተን ምን እንደምትሰሩ እንዴት እንደምትውሉ ያውቋቸዋል። መናፍስት ስለሆኑ ትናንትና ምን ሰርታችሁ እንዳሳለፋችሁ ይረዳሉ። እና ከዚህ የተነሳ የትናንትናውን መተው ነግሯችሁ በጠንቋዮች አማካኝነት ልባችሁን ሊያስገርሟችሁ አይገባም። ምክንያቱም እነሱ በዚህ ዓለም ስርዓት ውስጥ አሉ፣ የዋላችሁበትን ያደራችሁበትን ያውቃሉ። ስለማታዩቸው የሚያዩቸው አይመስላችሁም እንጂ በውሏችሁ ባደራችሁ የምትንቀሳቀሱትን እንቅስቃሴ ስለሚረዱ እንዲህ ያርግሃል ብለው በጠንቋዮች አፍ ሲነግሯችሁ የደበቅኩትን ምስጢሬን ነገረኝ ብላችሁ መገረም የለባችሁ። ይሄ ነው ማመን የለባችሁ። ያን በመናገሩ ምክንያት ያጠንቋይ ከመናፍስት አሰራር ጋር መተባበርና በእውነትም የልብ አዋቂ እንደሆኑ አድርጎ መቁጠር እንደማይገባ ነው የሚያሳየው። እንደውም ትልልቅ ተአምራትን ያደርጋሉ። ወደፊት ጌታ ኢየሱስ ክርስቶስ እንዳስተነቀቀን ክርስቶስ ነን ይላሉ ይመጣሉ፣ ነቢያት ነን ይላሉ ይመጣሉ። በጣም ትልልቅ ተአምራትን ያደርጋሉ። በዚህ ምክንያት ዓለም ሁሉ ይከተላቸዋል። ምክንያቱም አሁን ዓለም ወደ ኤቲስትነት እየተቀየረ ነው። እግዚአብሔር ላይ ያለው እምነት እየጠወለገ እየጠፋ ነው፣ በተለይ በሰለጠነው ዓለም። ስለዚህ ባዶ ቤት ያገኛሉ ማለት ነው። የማያምና ህዝብ ስለሚያገኙ ይህንን የማያምን ህዝብ በተአምራትና በድንቅ ጠራርገው ይዘውት ይሄዳሉ። እና እንደዚህ አይነት ክፍት ቤት ሆነን እንዳንጠብቀው ነው ጌታ የሚያስጠነቅቀን። መንፈስን ሁሉ አትመኑ፣ ሁልጊዜ ራሳችንን እግዚአብሔር ቤተ መቅደስ አድርገን በመቅደሱ ኃይል በመንፈስ ቅዱስና በኢየሱስ ክርስቶስ ማንነታችንን ጠብቀን ካልቆምን ነገ ከሚጠፉትና ተከትለው ከሚሄዱት ወገን ልንሆን እንችላለን። ራሳችንን በዚህ የመንፈስ ጥንካሬ ከጠበቅን እኛና ቤታችንን እናተርፋለን። የሚቀጥለው ዘመን ትውልድ ከኛ የተወለደው ትውልድ እግዚአብሔርን አውቆ ክርስቶስን አውቆ የሞተለትን አውቆ ሊከላከላቸውም ይችላል። ስለዚህ የእግዚአብሔርን አሰራር የእግዚአብሔርን የመንፈስ ቅዱስን አሰራር የተለማመድን ሰዎች የመናፍስትን አሰራር ልንረዳ ይገባል። አሁን መናፍስት እንዴት ነው የሚሰሩት? አንዳንዴ በሰው ላይ የሚሰሩ የተሰወሩ መናፍስት አሉ እና እነዚህ መናፍስት ቤት ውስጥ በኑሮ ውስጥ በተለያየ መንገድ ልታቋቸው ትችላላችሁ። ለምሳሌ አንዳንድ ሰው የጠም መንፈስ ያለበት ሰው አለ። ሰው ነው፣ እንደ ማንኛውም ኖርማል ሰው ነው። የተማረ ሊሆን ይችላል፣ የተማረች ልትሆን ትችላለች። ጥሩ ኑሮ የሚኖሩ ሊሆኑ ይችላሉ። ግን እነሱ ካሉ ጠብ ይኖራል። በቃ የጠብ መንፈስ ቤት ውስጥ ሳይጣሉ ሳምንቱ አያልፍም፣ ወይ ቀኑ አይመሽም። በሆነ ቦታ ከሆነ ሰው ጋር ሲጣሉ ታገኟቸዋላችሁ። እንደዚህ አይነት ሰዎች እነሱ ካሉ ሰውና ሰው ይጣላል፣ ቤተሰብ ይጣላል፣ ልጆች ይጣላሉ። አማች ከምራት፣ እህት፣ አክስት፣ አጎት፣ ዘመዳ ዘመድ እርስ በርሱ ይጣላል። የሚጣላ ቤተሰብ ያለው ሰው አታውቁም? በቃ በአጠቃላይ እማንዋደድ ነን እኛ አንስማማ የሚሉ አንዳንድ ሰዎች አሉ። እኛ ዘመዶች ነን፣ ቤተሰቦች ነን፣ ግን አንስማማ አንዋደድም ይላሉ። ይህንን የሚያመጣው አንድ ወይም ሁለት ሰው ነው። እዛ ቤተሰብ ውስጥ የጠብ መንፈስ ያለበት ሰው አለ። መንፈስ ነው የሚሰራበት፣ ግን የመንፈሱ ዓላማ ጠብን መዝራት። ሁሉም መናፍስት የራሳቸው የስራ ድርሻ ያላቸው
አንድ ስራድርሻ ያላችሁ ምክንያቱም መናፍስት የራሳቸው ትልቅ መንግስት አላችሁ። ይሄን የጨለማ የዚህ ዓለም ገዥ ይባላሉ። የጨለማውን ዓለም ነው የሚገዙት። መንግስቱ ደግሞ በሲስተም የተዋቀረ ነው። ማን ምን እንደሚሰራ ማን ምን እንደሚያደርግ የራሱ ተልኮ አለ። ስለዚህ የማጣላት የጠል የጠም መንፈስ ተሸክመው የሚወጡ ሰዎች ጠበኞች ናቸው። ባጠቃላይ በሰራ ቦታቸው ጠበኞች ናቸው። በቤተ ክርስቲያን ጠብ ይወዳሉ። ከጳጳሱ ከቄሱ ከዲያቆኑ ከሰባኪው ከእርስ በርስ ከአናቸው ከን ከሰንበት ተማሪው እነሱ ከገቡ ጠብ ብቻ ይጠፋል አይጠፋም። በሰራ ቦታም እንደዚሁ አብዛኛው ነገር የሚቋጨው በጠብ ነው። ወይ ከሰራ ይባረሩት በጠበኝነታቸው ሊሆን ይችላል፣ ክሳቸውም በዚያ ሊሆን ይችላል። ስለዚህ የጠብ መንፈስ ያለባቸው ሰዎች አሉ። ይሄ የጠብ መናፍስት የሚሰሩባቸው እንደሆኑ እንዲገነዘቡ ነው። ሁለተኛዎቹ ደግሞ የተንኮል መናፍስት ያሉባቸው ደግሞ አሉ። ተንኮለኛ ብዙ ጊዜ የነገረ ስራቸው ሁሉ በስውር በውስጥ የሚሄዱ ደግሞ አሉ። ማንም የማያውቃቸው ማንነታቸው ፊታቸው በፈገግታ በሳቅ በደስታ በጨዋታ የተሞላ የሚያቅፉ የሚስሙ ግን አሳልፈው የሚሰጧችሁ ልክ እንደ ይሁዳ አይነት በጣም አደገኛ የተንኮል መንፈስ ያለባቸው ሰዎች አሉ። እነሱ ካሉ እዛ ቦታ እዛ የሰራ ቦታ የማይፈናቀል የማይባረር ሰው የለም። እነሱ ካሉ እዛ ቤት ውስጥ በኃይል የማይቀያየም ሰው የለም። ምክንያቱም በተንኮል ስለሚሰሩ ተንኮላቸው የሰውና የሰውን ግንኙነት ያበላሻል። ተንኮላቸው ሰውን ያበሳጫል። አሁን በትዳር ህይወት ጣይታችሁ አንዳንድ ቤተሰብ ውስጥ ተንኮለኛ የሆኑ ሰዎች አሉ። እዛ ሰዎች ሚስትየዋን የወንድማቸው ሚስት ሊሆን ይችላል በሆነ ነገር በሆነ ምልክት ያናድዷታል ቤት ውስጥ ስትመጣ ወይም እነሱ ሲመጡ። ከዛ የእሷ ፊት ሲቀያየር እነሱ ሰላማዊ ይሆናሉ፣ መልካቸው ይቀየራል፣ እነሱ ወደ ጥሩ ማንነታቸው ይለወጣሉ። ያን ጊዜ ሌላው ሶስተኛው አካል ያችን የተበሳጨች ሴት ጥፋተኛ ያደርጋል። እንግዳ ማትቀበል ሰው ማትወድ ያደርጋታል፣ ያስመስላታል። ግን በተንኮል ክብሪት ጭረዋታል። የሆነ ቦታ ላይ ተንኮል ስውር ነው፣ ስውር ጥቃት ነው፣ አይታይም በፊት ለፊት። ወይም በሆነ በተንኮል ነገር ች ልጅ እንድትበሳጭ አድርገዋታል፣ ባሏ ላይ እንድትቆጣ ያደርጓታል፣ ወይ ዘመዶቿ ላይ እንድትበሳጭ ያደርጓታል፣ ወይ የባሏ ዘመዶች ላይ በሷ ብስጭት ግልጽ ብስጭት ይደሰታሉ። ለምን? ጥላቻና መገለል ይደርስባታል እች ልጅ። እና የተንኮል መንፈስ ያለባቸው ሰዎች ፊት ለፊት አይሰሩም፣ ማንም አያያቸው፣ በስውር ነው የሚሰሩት። ከዛ በኋላ ያጠመዱት ፈንጂ ሲፈነዳ ደስ ይላቸዋል። ማንም እነሱ ላይ አይፈርድም፣ ማንም አያውቃቸውም፣ በስውር ነው የሚሰሩት። ሁሉን የሚችል አምላክ፣ የሰማይ አምላክ፣ ልብን ኩላሊትን የሚመረምር ሰውን በስራው የሚመዘነው አምላክ ብቻ ነው የሚያያቸው። እንዲህ አይነት መንፈስ ያለባቸው ሰዎች አሉ። ሌሎች ደግሞ የዝሙት መንፈስ ያለባቸው አሉ። እነሱ ባሉበት ሁሉ ያገባውም ያላገባውም ለዝሙት እንዲነሳ የሚያደርጉ ሴቶችም ወንዶችም ብቻ እነሱ ካሉ የምንዝርነት ፍላጎት በአካባቢው ላይ ይመጣል። እንደ ማንኛውም ሰው ናቸው። የተለየ አለባበስ፣ የተለየ ድርጊት አያደርጉም። በዚህ ስራ እንደሚተዳደሩ እህቶች ወይም ወንድሞች አይሆኑም፣ ኖርማል ናቸው። እነሱ ካሉ ግን የሆነ ችግር አለ፣ ትዳር ይፈርሳል። ምክንያቱም አጠገባቸው ያለውን ሰው ከመንገዱ እንዲሸት ሊያደርጉት ይችላሉ። አግብቶም ቢሆን ማለት ነው፣ አግብታም ቢሆን እንደዛ ሊያደርጓት ይችላሉ። ወይም ደግሞ የጥፋተኝነት ስሜት እየተሰማቸው እንዲኖሩ በድብቅ ተሰናክለው ከነሱ ጋር ሰዎች ትዳራቸው ውስጥ እያዘኑ እንዲኖሩ፣ እያፈሩ እንዲኖሩ፣ የመንፈስ ብርታታቸውን እንዲያጡ የሚያደርግ መንፈስ ያላቸው ሰዎች አሉ። ግን አይታወቁም፣ የሚያውቃቸው እግዚአብሔር ብቻ ነው። ግን በላያቸው የሚሰራው የክፉ መንፈስ ለነሱ ድካማቸው ስለተመቸው የነሱ ድርጊት አሰራር ሰዎችንና ህይወትን ያበላሻል፣ ትዳርን ያበላሻል፣ ኑሮን ይበትናል።
ቅድስና ናይጣፋል ህሊናን ያቆስላል እንዴ አይነት መንፈስ ያለባቸው ሰዎች አሉ። ሌሎቹ ደግሞ ሰዎች የቂመኝነት መንፈስ ያለባቸው ሰዎች አሉ። ቂመኞች በፍጹም መታረቅ የማይወዱ መታረቅን እንደ መሸነፍ የሚቆጥሩ እንደዛ ሰዎች ከብዙ ሰዎች ጋራ የተጣሉ ናቸው። በሰላም ከመያውበት ሰው ይልቅ ተቀይመውት ካሉ ያሉ ሰው ያለ ሰው የሚበልጥ አብዛኛው ነገራቸው የሚያወሩት ሁሉ ስለመቀየም ይሆነ እሱንማ ሆዲፍ ጆ የሚሉ ሁሉ ነገርን በሆዳቸው ይዘው ያንን ቁጣቸውን ያንን ቂማቸውን ለሰው የማያጋቡ በቤት ዘመድ በቤተሰብ ውስጥ እንደዚህ አይነት መንፈስ ያለባቸው ሰዎች አሉ። ለአመታት የማይነጋገሩ እህትና ወንድም ሆነው በቂ አባትና ሚስት ባልና ሚስት ሆነው ከዝኖች ሆነው በቂ ያክስት ያጎት ልጅ ምናምን ሆነው ጎረቤት ሆነው በለቅሶ እንኳን የማይደራረሱ አሉ። ምክንያቱ ቂም ነው። ስጋ ናቸው፣ ቤተሰብ ናቸው። የቂም መንፈስ ስለሚሰራባቸው ልባቸውን አስሮ ይዞባቸዋል እንዳይነቃነቁ በፍቅር እንዳይበሩ በውስጣቸው ያለው ጨለማ እንዳይበራ አይፈልጉማ። ችግሩ ጨለማ በብርሃን ይሸነፋል እኮ ግን አይፈልጉም። ቂም ይመቻቸዋል። መቄምን በጣም ትልቅ ነገር ነው የሚያዩት። ህመም ነው፣ በሽታ ነው፣ ካንሰር ነው። ግን እነሱ ምንም አይቆረቆራቸው። እንደዚህ አይነት ልብ ያላቸው ሰዎች ነግሬያቸዋለሁ፣ ቤተሰቦች አሁኑኑ ይህን መርዝ መጥፋት አለባቸው። አሁኑኑ ይህን ትምህርት ዘግታችሁ ስልክ ደውላችሁ ለተቀየመው ሰው ሁሉ ያዘናችሁበትን ሰው ይቅርታ ጠይቁት፣ ይቅርታም አድርጉለት። ተቀይማችሁ ከሆነ ይቅር ብያለሁ በሉ። በቃ ሰላም ፍጠሩ። የመናፍስት መጫወቻ መሆን የለብንም። መንፈስን ሁሉ መርምሩ ነው የሚለው እግዚአብሔር ቃል። መንፈስ ከእግዚአብሔር እንደሆነ እዩ። አሁን ይሄ ከእግዚአብሔር ነው? ይሄ መንፈስ ነው? እንዴት ብሎ ይሆናል? እግዚአብሔር ፍቅር ነው። አንቺን አንተን ተሸክመ ይኖረ እግዚአብሔር ቂመኛ ቢሆን ኖሮ እኮ በሕይወት አትቆሙም ነበር። የምትነዱት መኪና ሄዶ ከግንብ ጋር ነበር የሚላተመው። እግዚአብሔር ቸር ስለሆነ ነው በሕይወት የኖር ነው። እወቁ። እንዲህ አይነት መንፈስ ያለባቸው ሰዎች አሉ። ሌሎች ደግሞ በቀልን የሚያነሳሱ ደግሞ መንፈስ የበቀል መንፈስ ያለባቸው አሉ። በቀልን የሚጭሩ እንዳትምረው የሚሉ ወልደው የአያት የቅድመ አያቶቻቸውን ቁጣና ኃጢአት ተናግረው ለልጆቻቸው ቂም የሚያወርሱ ለዘመድ ለወገን ለጎሳ ለዘር ቂም የሚያወርሱ አሉ። እከል የሚባለውን ጎሳ እንዳታገባ፣ እከል የሚባለውን ዘር እንዳታገባ፣ ጠላታችን ነው፣ አያቶቹ ቅድመ አያቶቹ እንዲያርገውናል የሚሉ ንጹህ የእግዚአብሔር ሰው እግዚአብሔር ንጹህ ሰው ቢሰጣቸው በማህፀን ያልበደለ ንጹህ ልጅ ቢሰጣቸው ያንን ልጅ አበላሽተውት የሚያሳድጉት በጠብና በቂ በበቀል መንፈስ። ነገ እሱ ባለስልጣን ሲሆን ሀገር ይበቀላል፣ ወገን ይበቀላል፣ ዘርን ጎሳን ይበቀላል። አንተ ዲና አላስተናግድህም ብሎ ይገፋዋል። ወደኋላ የሚጎትተን አፍሪካን ጥቁር ያረገ ድሃ ያረገ ይሄ መንፈስ ነው። ይሄ መንፈስ ነው። ኢትዮጵያ እንደ ሀገር እንደ ወገን እንደ ትልቅ ሀገር ትልቅ ሀገር እንድትሆን ያደረጋት ይሄ መንፈስ ነው። አንዱ አንዱ ላይ እሳት የሚያነዱ በዚህ መንፈስ ተነስቶ ነው። ቀላል አይደለም። የበቀል መንፈስ ምንም የማያውቀው ትውልድ መበቀል። እንዲህ አይነት መንፈስ የሚሰራባቸው ሰዎች አሉ። ሰውና ሰው የማጋጨት ደግሞ መንፈስ ያለባቸው የማሳለቅ የሰብቅ ስራ ቦታ፣ ቤተሰብ ውስጥ፣ ዘመድ ውስጥ፣ ጓደኛ ውስጥ ብቻ እነሱ የሆነ የቤት ስራ ይሰጣሉ። እዚህ ነው አትመነው፣ እንዳታምነው ከሌለ ብለው ይሄዳሉ። አንተ እኮ በሰላም ትኖር ሰው ያንን ያሸክመዋል፣ አይምሮ ውስጥ ያሸክሙሻል። በቃ ከዛ በኋላ የማያምን ሰውቶን አለማመን ብቻውን መንፈስ ነው፣ የመንፈስ አሰራር ነው። ሰው አለማመን፣ መጠራጠር፣ ይህ ሰው ምንድን ነው? ምን ይሆን እንደዚህ ይሆን ያደርጋል ብሎ መፍራት ከምድር ተነስቶ
ከራሳችን የፍርሃት ዓለም ተነስተን ያንን ሰው ሌላ ሰው ስለነቀመጣለን ስለዛ ሰው ያ ሰው ኮል ሆኖ ይችላል ግን እኛ እናብዳለን በዛ ምክንያት መከራና ያለን እድል መናገኝ ኮይ ደግሞ ያን ሰው እናጠቃለን የጥርጥር መንፈስ ስለሚዘራብን አንዱ ወጥቶ የጠብ መንፈስ አጣልቶን ይሄዳል ከሰው ጋር እንዲ ነው እኮ አታቀሙ አታቂም አትስማው ይሄን ሰባኪ አትስማው ይሄንን ባልስጣን ይሄን አትስማው ይሄንን የሚሏሉ እርስ በርስ ጠብን የሚዘሩ እግዚአብሔር አጥብቄ ጽየፋቸዋለሁ ካላቸው ስራዎች አሉ በወንድማማች መካከል ጠብን የሚዘራ ይሄ ቋሚ ስራቸው ይሆንላቸው ሰዎች አሉ ምንም አይመስላቸው ምንም በቃ ምንም ምን ልበላችሁ ብቻ በተለያየ አይነት መልክ ይሄ እነዚህ የመናፍስት አስተሳሰቦች በሰው ህይወት ውስጥ ይገለጣሉ ሀሜተኞች አሉ ስም የሚያጠፉ አሉ ሰው በመልካም ስሙ እንዳይኖር የሚያደርጉ በሀገሩ በሰፈሩ በምድሩ በቤተሰቡ ስም እያጠፉ የሚያሳፍሩ ኃይለኞች ጉልበተኞች በጉልበት የሚጠቀሙ የአናብስት መንፈስ ያለባቸው ነገርን ሁሉ በድብድብ መፍታት የሚፈልጉ ሴቶችም ወንዶች የሚያገኙትን ሰው ላይ የሚወረውሩ ክርስቲያኖች መንፈስ ቅዱስ የወረደላቸው የሚሰራባቸው ሰዎች ባገኙት ሰው ላይ የሚወረውሩ ሰው የሚፈነክቱ ባሏ የምትፈነክት በብርጭቆ በሚመገብበት ሰዓት ወርውሮ ሚስቱ ላይ የሚወረውር የሚሰነዝር ልጆቹ ላይ ጉልበት ላይ የሚጥል ጀርባ ላይ የሚጥል የሚወረውር በሽተኛ ቤተሰብ አለ በጣም ብዙ የጉልበት መንፈስ ያለባቸው ማለት ብዙ ጊዜ በዚህ በድሮ የመናፍስት አምልኮ ውስጥ የነበሩ በዚህ በዛሩ በጨሌው በምኑ እንዲህ አይነት መንፈስ ነበረባችሁ ታውቃላችሁ እና ብዙ ልጆች አቢውስ ተደርገዋል ብዙ ልጆች ሲያድጉ ልጅ የሚቀጣው ባርጩ የሚሆን በፍልጥና በትልቅ የሙቀጫ መውቀጫ የተሰባበሩ ልጆች አሉ ይቀጣሉ የቀጣዋቸው ነው ብለው በርበሬ የሚያጠኗቸው ሰቅለው በሳት ልጆቻቸውን የሚጠብሷቸው ልጆቻቸውን እግዚአብሔር ልጆችን በሳት ጥበስ ብሏል የሚሰጣቸው ግን በሳት እየጠበሱ የሚያሳድጉ ጠባሳ ትተው የሚሄዱ ወላጆች እነዚህ ወላጆች አያውቁትም እንጂ የሚካድሙት መንፈስ በላያቸው ላይ የሚሰራው አሰራር ልጆቻቸውን አሰቃይተው ያልፋሉ ለነሱ ልጅን ቀጣው ብለው ነው የሚያምኑት ግን የልጅ ጠላት ያፈራሉ አባታቸውን የማይወዱ እናታቸውን የማይወዱ ልጆችን ያፈራሉ እና በአጠቃላይ መናፍስት ምን እንዴት እንደሚሰሩ ማወቅ ያስፈልጋል መፍትሄው ምንድነው አሁን እኛ የመናፍስትን አሰራር መርምረን ካወቅን ወደ መፍትሄው ለመጣት አንቸገርም መናፍስት እንደዚህ ነው የሚሰሩት በሰው ልጅ ላይ ልክ ያልሆነ ሰው መላእክታዊ ፍጥረት ነው ሰው ክርስቶስን የመሰለ ነው እስቲ ክርስቶስን አስቡት እንዴት ደግ እንደነበር እንዴት ቅን እንደነበር እንዴት የዋህ እንዴት ለሰው አዛኝ እንደነበር እንዴት ሰዎችን የሚገነዘባቸው የሚረዳቸው ያዘነ የሚረዳቸው እንደነበር በጌታ ዘንድ ኢሳያስ እንደተናገረ ጨካኝ አልነበረም እሱ የሚነድ ጣፍ እንኳን አያጠፋም ነበር ከደራው የተነሳ የተቀጠቀጠ ሸንበቆ አይሰብርም ነበረ ይሄ ነው የኛ ማንነት የነበረው እኛ ቀድም ባልኩት ልክ ባልሆነ በዚህ ዓለም ክፉ መናፍስት አሰራር ውስጥ መገለጥ የለብንም እኛን አይወክልም ይሄ ስለዚህ እንዲያመት ችግር ያለብን ቤተሰቦች ጥሩ ጊዜ ነው የነሳ ጊዜ ነው ይሄ የነሳ ጊዜ ነው ንሳ ደግሞ የእውነት የውስጥ መመለስ ነው ልብን ለእግዚአብሔር የመስጠት ውሳኔ ነው ንስሐ ከገባንበት ገደል መውጫ ከቆምንበት የገደል አፋፍ መመለሻ ነው ስለዚህ እስራት ያለብን እንዲህ አይነት በሽታ ያለብን ሌላ በቃ ያለ እጅ መሻ ማንፈርድ ፈራጆች እንዴ ምንወድ ገንዘብ ከመውጣት የተነሳ ሰውን አንገላተን ምንፈርድ ጉዳው ምንፈጽምለት ሰዎች አለ በትንሽም በትልቅም እጅ መንሻ ሲባል ብዙ ገንዘብ ብቻ እንዳይመስላችሁ 10 ብር ለማግኘት ተብሎ ሰው ማስጨነቅን በራሱ ትልቅ የጉቦኝነት መንፈስ ነው በጣም ከባድ መንፈስ ነው ወደግራችን ላይ ኢትዮጵያ የምትኖር የመንግስታት ልጅ በደንብ አዳምጡ ደሃ ሆናችሁ ነው የምትቀሩት ደሃ ሆነ የሚያረጋችሁ ያሰራል
በጎ ሀብት ፍጹም በረከት ከሰማይ ከአርያም ነው። ለጉቦ ብላችሁ ምትፈጽሙትን ጉዳይ ላለመፈጸም ሌላ ቢሮ ምትልኩ ሰዎች አላችሁ፣ ሌላ ስራ ቦታ። ምክንያቱ ከሱ ጉቦ ስላልተቀበላችሁ ወይም ሰውየው ጉቦ የመስጠት ፍላጎት ስለሌለው ወይም ደግሞ ስላልገባው ሊሆን ይችላል። መፍታት የሚገባችሁን ጉዳይ አወሳስባችሁ ሌላ ቦታ ምትመሩ ስለማይሆን ነው። በስራ ቦታ በጣም ነው የሚገርመኝ። የማይመለከተው ቦታ እኔ በአንድ ጉዳይ ለስራ ጉዳይ ሄጅ ነበር። የማይመለከተው ቦታ መርተውኝ ሄዱ። የማይመለከተው እዛ ስንሄድ የስራ ኃላፊ በጣም ይገርመዋል። ለምንድን ነው እዚህ የሚልኳቸው? ይሄ ኩኛን አይመለከትም። በኋላ ስናጣራ ገንዘብ ፈልገው ነው። የኢትዮጵያ መንግስት ሰራተኞች ሁላችሁም ባትሆኑ በዚህ መንፈስ ውስጥ ያላችሁ ይወላችሁ፣ ብሰሙኝም ባሰሙኝም የራሳችሁ ጉዳይ፣ ግን ድሃ ነው የምትሆኑ ትወቁ። በዚህ መንገድ የበለጸገ ሰው አለ ብሏችሁ ጉኞች ናቸው። ይኸው እሳት የበላው ጭድ ነው የምትሆኑት። በቅንነት ተመላለሱ። እናንተ ክርስቶስ የሞተላችሁ ብሩካን የምድር ጨው ሁኑ። እናንተ የዓለም ብርሃን ሁኑ። ተመረቁ። ማንም አይዘንባችሁ። እያንዳንዱን የሰውየውን ድካም ዋጋ እግዚአብሔር ያስከፍላችኋል። ብድግ ብሎ ተነስቶ ያለምንም ምክንያት ትራንስፖርት ከፍሎ ሰዓቱን ከፍሎ፣ አንዳንዱ ሰው ፍቃድ ጠይቆ ነው ከስራ ቦታ ለጉዳይ የሚወጣው። መብራት ሊያስገባ ቢፈልግ፣ ውሃ ሊያስገባ ቢፈልግ፣ ወይ ሌላ የቦታ ጉዳይ ሊያፈጽም ቢወጣ ጊዜ የለውም። አስፈቅዶ ነው። አንዲት ቀን ለምኖ ይወጣል። ያችን ቀን መንግስት ስራ ውስጥ ያሉ ሰዎች ሲጫወቱበት ይውላሉ። ቢሮ ሲገባ አለቃው ይቆጠዋል። እዛ ሲሄድ ደግሞ በግፍ ሌላ ቦታ ይልኩታል። እና አምላክ የሌለ ይመስላችኋል? ሰማይ ላይ ምንም የማይፈጠር ይመስላችኋል? ይኸው ዞሮ ዞሮ ይሄ ሁሉ ግፍ እናንተ ላይ ነው የሚወድቀው። ይሄ የመናፍስት አሰራር ነው። ተጠንቀቁ። ሰው አታጎሳቁሉ። እግዚአብሔር በሰራው ዓለም ተደስቶ ይኑር፣ ተመስገን ብሎ ይኑር። እና ችግር እንደሆነ ማወቅ ያስፈልጋል ነው ቤተሰቦቼ። የመናፍስት አሰራር መሆኑን አውቀን፣ ይሄ ችግር እንደሆነ አውቀን ከዚህ በኋላ ከክፉ መናፍስት ጋር አልተባበርም ማለት ውሳኔ ያስፈልገናል። ስንወስን እግዚአብሔር ክንዳችንን ይይዛል፣ ባህራችን ይቀይራል። ከዚህ በኋላ እንዲህ አይነት ድርጊት አልፈጽምም በሉ። በእውነትም የውጤቱ ተካፋይ እንዳትሆኑ። የእያንዳንዱ ድርጊት ውጤት ተካፋይ ትሆናለች። ከመናፍስት ጋር የሚሰራ ሰው ያን ነው የዘራው፣ ማጨዱ አይቀርም። ነገር ግን የውጤቱ ተካፋይ እንዳትሆኑ፣ ከራሳችሁ ያልፋችሁ ለልጆቻችሁ እንዳትተዉት። ይህንን ክፉ ነገር መጠንቀቅ አለባችሁ። መናፍስት እንዴት እንደሚሰሩ ማወቅ ያስፈልጋል እና ለፍጹም ከዚህ በኋላ እኔ ከዚህ ጋር አልተባበር፣ በዚህ ማንነት አልገለጥም፣ ጌታዬ ይቅር በለኝ ብሎ ይሄ በሽታ ያለበት ሰው ይህን ትምህርት የሚሰማ ሰው መወሰን አለበት። እግዚአብሔር አብሮን ይሁን፣ ቸርነቱን ያበዛ፣ መድኃኔዓለም ልባችን ላይ ይስራ፣ በእውነት ይናገረን፣ በእውነትም በውስጥ ሰውነታችን በጅማቶቻችን ውስጥ ይናገረን። ራሳችንን በራሳችን አስረን ተቀምጠናል። ራሳችንን በራሳችን አስረናል። እንዳንባረግ፣ ደስተኛ እንዳንሆን ሁሉ ሜዳ ላይ ሆኖ የእግዚአብሔር መንግስት እኮ ማዕከላችን ናት። ግን በምንመርጠው መጥፎ አሰራር ግን እኛ እርስ በርሳችን ታስረን እንቸገራለን። በመጥፎ ነገራችን ማለት ነው። መቼ ነው የሚባረከው? መቼ ነው ቀን የሚወጣልኝ ፀሐይ የሚወጣልኝ የምንለው? መተው የሚገባንን ክፉ ነገር ስለማንተው ነው። እግዚአብሔር ይባርካችሁ፣ ክፉ አይንካችሁ። ቤተሰቦቼ በጸሎት አስቡኝ፣ እናንተንም እግዚአብሔር ያስብ። ሰላም ሁኑ።